ሰላም ሰላም ጤና ይስጥልን እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች በእያላችሁበት ሰላም ከእናንተ ጋር ይሁን ብለናል። ጥቅምት 17 ቀን 2014 ዓ.ም ተመረተ የሸገር ታይምስ ልዩ የመረጃ ቅኝታችን እነሆ ተጀምሯል። እጅ ከፍተኛ ትንቅንቅ የተካሄደበት በሚገኘው የወሎ ኮሪደር አሁንም ወራሪ ኃይል ደሴና ዙሪያዋን እንዳረግጥና ከረገጠም በህይወት እንዳኖር የሚደረገው ዘመቻ መቀጠለው እየተሰማ ነው። በወሎ ግንባር የመጨረሻው የውጊያ የጦርነት ሜዳ እንዲሆንም እየተደረገ ነው ተብሏል። የኢትዮጵያ አየር ኃይል ለተም ቀንም በድሮንና በጥሮጀቶች ታገዘ ድብደባ ያካሄደ ስለመሆኑም እየተሰማ ነው። ከስፍራው የደረሰንን የጦርነት ውሎ መረጃ እንደሚከተለው በመረጃ ቅኝታችን የምናገራችሁ ይሆናል። እንደሰሞኑ በአክብሮት ጋበዝን በእያላችሁበት ሰና ጊዜ ሆነላችሁ። የሸገር ታይምስ ዜናዎች ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ። ሸገር ታይምስንም ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። ወደ ጉዳችን ስናመራ ወሎ የመጨረሻው የጦርነት ሜዳ እንዲሆን ለአስጨራሽ ትንቅንቅ እየተደረገ ነው። ህዋት በግልጽ በአደባባይ አለኝ የሚለውን ኃይል ሰብስበው ጦርነት የከፈተበት ኮሪደር የወሎ ግንባር ከሆነ ሰነባብቷል። በዚህ ቀጠና የሚደረገው ጦርነትም የዚህ ወታደራዊ ዘመቻ የመጨረሻው ምዕራፍ እንደሚሆን እየተጠበቀም ይገኛል። ይህ ደግሞ በኢትዮጵያ መንግስትም ሆነ በህዋት በኩል በይፋ የተነገረለት ዘመቻ ነው። በዚህ ጦርነት ያመረረው ወገን ከወሎ ተንደርድሮ መቀለም ሆነ አዲስ አበባ ቤተ መንግስት ወደ ግራና ወደ ቀኝ ለመግባት የሚያግደው አንዳችም ኃይል የለም በሚልም እየተነገረ ይገኛል። ወሎ ላይ ያሸነፈ የጦርነቱ የመጨረሻው ባለድል እንደሚሆንም እየተገለጸ ነው። በታሪክ የተካሄዱ ጦርነቶች ሁሉ የኃይል ሚዛን የሚቀያየርባቸው ድሎችና ሽንፈቶች የተመዘገቡበትም ወሎ በተለይም ደሴ አካባቢዋ የተካሄዱ ውጊያዎች ናቸው። የቦሩ ሜዳ የአንችም ጦርነቶች ለዚህ የታሪክ መዝገቦች ሁነኛ ምስክሮች ናቸው። ታሪካዊውን መቅደላን ጨምሮ በየጦር አውደ ውጊያዎች ግቡን እየቀያየረ የመጣው ህወሓት በርካታ ወራሪ ኃይል ወደ ደቡብ ወሎ አቅጣጫ ሲያዘምት አላማዬ ያለው ግዙፎቹን ደሴና ኮምቦልቻ ከተሞችን ቀለበት ውስጥ አስገብቼ የኢትዮጵያ መንግስት ከኔ ጋር እንዲደራደር አደርጋለሁ የሚል ነበር። ከዚህ ውጪም የኢትዮጵያን ፖለቲካዊ፣ ኢኮኖሚያዊ እንደዚሁም ዲፕሎማሲያዊ ምህዳር ሙሉ በሙሉ እቀያይራለሁ በሚል ወጥን ለዚህ ጦርነት ሁለት ሳምንት ቀነ ቀጠሮ ሰጥቶ የተንቀሳቀሰ ሲሆን እስከዛሬዋ እለት ድረስ የህወሓት እቅድ ቅዠት ከመሆን የዘለለ ፋይዳ ሊኖረው አልቻለም። ደሴና ኮምቦልቻ በግርግር እንደተያዙት ወልዲያና አላማጣ ከተሞች በቀላሉ ሊቀመሱ የሚችሉ ሊደፈሩ የሚችሉ ከዚህ ባለፈም የአውዳሚና ወራሪ ቡድን እግሩ ከረገጠም የሚደርስባቸው ስብራትና ውድመት በቀላሉ ሊጠገን የሚችሉ ከተሞች አይደሉም በሚል በመገለጽ ላይ ነው። በሶማበል የታጀበው ወረራ ከፍቶ በወረባቦ ተወለደሬ እንደዚሁም ደላንታ ኩታበር አቅጣጫ ጦርነት የከፈተ ቢሆንም በየገጠር ሜዳዎቹ ሁሉ በሺዎች የሚቆጠሩ ታጣቂዎችን ገብሮ ከተሞችን ለማሸበር የሚጠቀምበት ከባድ መሳሪያዎች ደግሞ በድሮንና በሚግጀቶች ወደ አመድነት ተቀይረውበት አሁንም በወሎ ተራሮች ስር እየተሽለኮለከ እንደሚገኝ ተገልጿል። የኢትዮጵያ የወገን ጦርም ከህወሓት የሶማበል እጥፍ ድርብ ሆኖ በየጦር ሜዳዎቹ ጠላትን እያረገፈን ይላሉ በግንባር የሚገኙ የመረጃ ምንጮች እንደዚሁም የተለያዩ የፖለቲካ ፓርቲ አመራሮች። ለአብነት ያክል በወረባቦ ተወለደሬ ሀይቅ ከተማ ዙሪያ በአላንሻ በቦሩ ገጠራማ ስፍራዎች አቅራቢያ ትግሉ ቀጥሏል። ትላንት ምሽትም የኢትዮጵያ አየር ኃይል እስከ አመሻሽ 3 ሰዓት ተኩል ድረስ የሰራው ስራ የሚደነቅ ነው ተብሏል። በአፋራና በአላንሻ እልህ አስጨራሽ ውጊያ እንደተካሄደም ተሰምቷል። ይኸውም በኩታበር ኩታገጠም የሆኑ አካባቢዎች ናቸው። በቀድሞ የመከላከያ ስርዓት ውስጥ ሲያገለግል የነበረ የሰሜን እዝ አባል ወይንም ጀነራል ወድጉ ወይም የተባለ ሰውም በዚህ ግንባር እንደተደመሰሰ ተገልጸዋል። በዚህ ሰዓት የህወሓት ታጣቂዎች ገዢ ቦታ አግኝተናል ብለው የተቀመጡበት ማረየ የተባለው የወሎ ተራራዎች ከፍተኛ ቦታ ሲሆን ዋሻ ጊዮርጊስ የሚባለው ቦታ መንደርደሪያቸው ሆነው እያገለግላቸው እንደሚገኝ ተሰምተዋል። ከዚህ ባለፈም በተወለደሬ ወረዳ 015 ቀበሌ ሊባኖስ ትምህርት ቤት የሚባል ወይንም ከሀይቅ 7 ኪሎ ሜትር ርቀት ላይ የሚገኝ ሚግራ የሚባል ቦታ እንደሚገኝ ተሰምተዋል። የኢትዮጵያ የምድርና የአየር ጦር በተቀናጀ ጸረ ማጥቃትና ማጥቃት እያካሄዱት በሚገኙት በዚህ ጦርነት ህወሓት ተለያየን የተባለውን ረጅም ወንዝ ተሻግረው ደላንታ ከዛም ወደ ሰሜን ወሎ ተራራዎች እንዲሻገር ከፍተኛ የሆነ ጥቃት እየተደረገበት እንደሆነ ተሰምተዋል። ከደላንታ በኩል ተክተትለ የሚመጡ በአስርም በሰባትም የሚቆጠሩ ተሳቢ መኪና የጫኑ የታጣቂ ማምላት እየተደበደበ ስለመሆኑም ተሰምተዋል። በዚህ ግንባር ከሚገኘው የፖለቲካ ፓርቲ አመራሮች መካከል የአብነው ጋሻው መርሻ በአጭር ቀናት ውስጥ ህወሓት ደቡቡና ሰሜን ወሎ ውስጥ ቀልጦ እንደሚቀር እርግጠኛ ነኝ ይላል። ቡድኑ በዚህ ሰዓት በየግንባሩ በብዙ ሺህ የሚቆጠሩ ታጣቂዎችን እያጣ እንደሆነም ይገልጻል። ሆኖም እንደ ህዝብ ወረራውን የማካሄዳቸውን ያክል የአማራም ህዝብ እንደ ህዝብ መልስ መስጠት አለበት የሚለው ጋሻው መርሻ ከዚህ ባለፈ ቡድኑ በዘላቂነት የኢትዮጵያም ሆነ የአማራ ሰላም ጠንቅ በማይሆንበት ደረጃ መደምሰስ እንዳለበትም ይናገራሉ። በግልጽ አማራ ላይ ሂሳብ ላወራድ እንደዚሁም ኢትዮጵያ ላፍርስ ብሎ ነው የመጣ ያለሁት ኃላፊው። የሽብርተኛ ቡድን ያሰበውን ከማሳካቱ በፊት ወሎ ላይ ግብዓተ መሬቱን ማረጋገጥ ይገባናል ባይ ናቸው። ህወሓት በአማራ ህዝብ ላይ ተረማምዶ 4 ኪሎ ሊገባና
ኢትዮጵያ ሊያፈርስ በታምር አይችልም ያለው አቶ ጋሻው አሽባሪ ቡድኑ እስካሁን ጦርነት አልገጠመም ነበር። አሁን ገና ነው ጦርነት የገጠመው ማለት በዚህ ጦርነትም የወሎ ምድር የጁንታው መቀበሪያ እንደሚሆን እርግጠኛ ነኝ ሲሉ ከግንባር ምስክርነታቸውን ሰጥተዋል። ዋት በወሎ ተራሮች ላይ የሚሸነፍ ከሆነ በቀጥታ ወደ መቀሌ ለመግባት ከዚህ ባለፈም ከመቀሌ ወደ ተምቤን ዋሻ ለመግባት ማንንም የሚያግደን ኃይል የለም ብለው እንደሚያምንም የአብኑ ጋሻው መርሻ ደሴ ዙሪያ ከሚገኝ የጦር ግንባሮች አንዱ በመሆን ለመገናኛ ብዙሃን በሰጠው ቃለ ምልልስ ተናግረዋል። የተወደዳችሁ የሸገር ታይምስ ቤተሰቦች እለታዊ የመረጃ ቀኝታችን ያደመጣችሁት ይመስላል። ስለሰማችሁ አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።